doon sa ating mag-change business, paano pa bitala kanila yun? Erasusan tayo sa tunaw. Yung matunaw, ang dunyahan ng nagsanihan sa ginatso. Paano na kung tutuloy ko? የመንግስት ስራ ኃላፊዎች በፌደራል ፖሊስ የማርች ባንድ ሙዚቃ በመታጀብ በምርጫው እለትም ካላንዳክ የጸጥታ ችግር ገለልተኝነታችን በመጠበቅ ህግን በማስከበር በህግ ብቻ እየተመራችሁ ከህዝባችሁ ያገኛችሁ ያለው አመኔታ ወደ ላቀ ደረጃ እንደምታደርሱት እምነታችን የጸና ነው። በመጀመሪያ ደረጃ እኛ ኤክስፔክት ማድረግ ያለብን የሚመጣው መንግስት ይሄንን ያስተካክላል ሳይሆን እርስ በራሳችን እስቲ እንስተካከል። በዘር በሃይማኖት በጎሳ በቦታ የተለያየን የተከፋፈልን ከምንጨፋጨፍ እና እሱ ያስተካክለዋል መንግስት ያስተካክለዋል ብለን ከምንጨፋጨፍ እስቲ መጀመሪያ እኔ ለአንተ አንተ ለኔ ፍቅር እንሰጣጣ።